ከልቁዋዳ ወደ 2007 ዓመተ ምህረት በተቋማዊ ለውጥ እንደዚሁም በአባይ ተቋማት ከተፈጻጸም የተሻለ አፈጻጸም ያላቸው ሰራተኞች የተመረጡበትን አጠቃላይ ሂደትና መስፈርት እንደዚሁም እነሱ እንዳደረ እንዲፈቀድልኝ በትህትና ጠይቃለሁ። የትምህርት ሚኒስቴር ወደ 2007 ዓመተ ምህረት የቅዳ አፈጻጸም ላይ ከፌደራል ተቋማት ጋር በተሻለ ከፌደራል ተቋማት ጋር በመወዳደር የተሻለ የሰራዊት ግንባታና መልካም አስተዳደር በማረጋገጥ ረገድ የሲቪል ሰርቪስ ሚኒስቴር በመንግስት ተወክሎ እውቅና ሰጥቷል። ስለዚህ መላ ሰራተኞች እንኳን ደስ አላችሁ ደስ አለን። ይህንንም ምክንያት በማድረግ ውጤት የተገኘው ከፍተኛ አመራሩ እስከ ፈጻሚው ድረስ በእቅድ በሚዛናዊ የተቆረጠ መሰረት ታስኬት ተደርጎ ለተግባራዊነቱ በመረባረባችን እናው ይሄንን ከማረጋጋቷ ላይ በገጣይ የተሻለ ንቅናቄ መፍጠር እንዲቻል ለዚህ ቴክኖሎጂን ግንባር ቀደም ሰራተኞች 360 ዲግሪ ወደ መስፈርት ለማወዳደር የመለየቱ ስራ ሰርተናል። ስለዚህ በአጠቃላይ በትምህርት ሚኒስቴርና በተለያዩ ተቋማት 2007 ዓ.ም ተመረጠ በቅድ አፈጻጸማቸው ጠንካራ የሆኑ ሰራተኞችን በመለየት ለተሸላሚነት አል አመሰግናለሁ። ከዚህ በመቀጠል የናዲ አፈጻጸም ያሳዩ ሰራተኞቻችንን ስም ዝርዝር መጥራት እጀምራለሁ። በመጀመሪያ መጥራት የምጠራው የአጠቃላይ ትምህርት ዘርፍ ተሸላሚዎችን ይሆናል። በሶስተኛ ደረጃ ላይ የሚሸለሙት አቶ ወልዳ ዲሪባ ከሂሳብና ሳይንስ ትምህርቶች ማሻሻያ ማዕከል እንደዚሁም አቶ ተማ ቀዊ ከአጠቃላይ ትምህርት አድሚኒስትሬሽን ዳይሬክተር ለማድረግ የሚሻለው ሽልማት 5000 ብር ሜዳሊያና ሰርተፍኬት ነው። አቶ ነጋዴ ዲባ አቶ ተማማው ሁለተኛ ደረጃ ላይ ከአጠቃላይ ትምህርት የሚሸለሙት ወይዘሮ ገነት ከተማ ከሚኒስትር ዴኤታ ጽሕፈት ቤት ሰክረተሪ እንደዚሁም አቶ ዳዊት ተፈራ ከትምህርት ኢንፎርሜሽንና ኮሚኒኬሽን ማዕከል የከፍተኛ ባለሙያ። ለሁለተኛ ደረጃ ተሸላሚዎች የሚሰጣቸው ሽልማት ሜዳሊያ ብሩር ሜዳሊያ ሰርተፍኬትና 6000 ብር። በአንደኛ ደረጃ ከአጠቃላይ ትምህርት ዘርፍ የሚሸለሙት አቶ ቢኒያም ገሰሰ አቶ ቢኒያም ገሰሰ ተመራ ትምህርት አመራር ልማት ዳይሬክተር እንደዚሁም አቶ ዮሐንስ ወራሶ ከዲግሪ ጋርና አካዳሚክ ልማት ቡድን የሚሸለሙት 7000 ብር ሜዳሊያና ሰርተፍኬት። በመቀጠል የማቀርበው ከሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ ተሸላሚዎችን ይሆናል። በሶስተኛ ደረጃ ከፈተናው ድርጅት የሚሸለሙት ወይዘሮ አይናለም ባይደለኝ። ትምህርትና ምዘና ኤጀንሲ ወይዘሮ ዘለቃሽ አጎናፈር ከትምህርት ማስረጃ ማረጋ የተማሪዎች ልማት ቡድን። ከሀገር አቀፍ ፈተናዎች በአንደኛ ደረጃ ላይ የሚሸለመው አቶ ዮሐንስ ወንድሙ ከፈተና ውጤት ምክርና እርማት ልማት ቡድን አንደኛ በመውጣት 7000 ብር ሜዳሊያና ሰርተፍኬት ይሸለማሉ። በመቀጠል የማቀርበው የቴክኒክና ሙያ ትምህርት ዘርፍ ኤጀንሲ ሆና በሶስተኛ ደረጃ ከዚህ ኤጀንሲ የሚሸለሙት ወይዘሮ ብርሃኔ ዘውዴ 5000 ብር ሜዳሊያና ሰርተፍኬት። በሁለተኛ ደረጃ ከቴክኒክና ሙያ ኤጀንሲ የሚሸለመው አቶ አሸናፊ ገብረመስቀል ከኢንዱስትሪ ኤክስቴንሽን ልማት ቡድን የቡድን አስተባባሪ
¡Gracias! ¡Gracias!
ከዚህ በመቀጠል የመጀመሪያው የሆነ ፕሮግራማችን ይላለን ፕሮግራም ምስተሩን የቴክ ፕሮግራምን ቆራሳን ታካይ እንተናላለን እንደመፈክር ያስተምተነው ሁለተኛው የደቡብ ትራንስፎርሜሽን ክለብ ለማሳካት ቃል እንገባለን ትምህርት ሚኒስቴር መስከረም 22 2008 ፕሮግራም ምስተሩን ለማማ በመሆን ሶስቱን ደረጃዎች እንደተመና የማንተካለውን ፕሮግራም በደካይ ምሰራቸው ስራዎች አጠቃላይ መመሪያ አማራ ዲሲቶ ኮምፕሊት እጋብዛለሁ እባካችሁ ጉዞው ማረጋጋት ምንም ነገር የለም 2008 መርካ መስራዘ ባለው ልክ ተባለው መሰረተ ጋራው እናድርግ በጣም አመሰግናለሁ። ከዚህ በኋላ ከየካ ፕሮግራም ስላለው ሁላችሁም ተጋባችሁ።